የኦርቶዶክስ ቤተክርስቲያን በእምነት ቀኖና ከወንጌላውያን ቤተክርስቲያን የተለየች መሆኗ ይታወቃል። እኔ ልነግራችሁም ፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ ቸርች አለን እንላለን። ትገርማላችሁ እንዴት 700 ዓመት 1000 ዓመት 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያና ከብራት እና ከብራትን ብቻ ሳይሆን የፖለቲካ አጀንዳችን የዘራ አጀንዳችን መጠቀሚያ እናረጋታለን። በአዲስ አበባ ከተማ በቡራዩ አስተዳደር ስር የምትገኘው የማህደረ መለኮት ወይ በላ ቅድስ ማርያም ቤተክርስቲያን አቦታቱን ከጥምቀተ ባህሩ ወደ ቤተክርስቲያኑ በትላንትና ሁለት ለማስገባት በታላቅ መንፈሳዊ ስርዓት በሰላማዊ መንገድ በሚጓዙ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ላይ የኦሮሚያ ፖሊስ የወሰደውን ጥቃት ተከትሎ እስካሁን ድረስ 3 ንጹሃን መገደላቸው ታውቋል። አቦታቱን አናስገባም ያሉት ራሳቸውን ቀሮ ያሉ ጣቶችና ስፍራው ተገኝቶ ህግና ሰላም ከመስከበር ይልቅ ድጋፍ የሰጣቸው የኦሮሚያ ክልል ጥይትና አስለቃሽ ጭስ በመተኮስ በርካታ ምዕመናን ላይ ሽብርና ጉዳት ከመድረስ ባለፈ በጥይት ተኩሶ ከመታቸው 4 ወጣቶች መካከል 3ቱ ህይወታቸው አልፏል። የእብሪት ትርምጃው በኦሮሚያ ክልል በተደጋጋሚ የሚታየው ባለፉት 4 አመታት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡም በኋላ ጸረ ኦርቶዶክስና ጸረ አማራ እንቅስቃሴ አካል መሆኑን በተደጋጋሚ ከተወሰደ ትርምጃዎች ጋር በማነጻጸር ድርጊቱን ዛሬም የሚኮንኗሉ። በልጃ ዘን ተካፋይ ለመሆን እዚህ የተገኛችሁ እናት ይሆናችሁ አባት ይሆናችሁ እህት ወንድም ይሆናችሁ ጓደኞች ልጅ እንትና አለኝ ሃይማኖቱን ተጥቆ ነራለው ወሎ ሃይማኖቱን ተጥቆ ነራለው ወሎ ልጅ አገለግላለሁ ሆኖ ልጅ ከተናንትና ጀምሮ እናት የለ እህት የለ አባት የለ በዛሬው ዕለት ትላንት የተደረገውን ጥሪ ተከትሎ ያገዛዙን እብሪትና እርምጃ ወደ ጎን በማድረግ በመቶ ሺህ የሚቆጠሩ የእምነቱ ተከታዮች ከተለያዩ አዲስ አበባ አድባራት በመሰባሰብ በቀራኒዮ መድኃኔዓለም ቤተክርስቲያን ያደሩትን ታቦታት ከ5 ሰዓት በኋላ በእግር ተጉዘው በታላቅ መንፈሳዊ ስነ ስርዓት የተፈጸመባቸው ያለውን ግፍና በደል በማውገዝና በቁጭት ታቦታቱ ወደ ማደሪያቸው እንዲገቡ አድርገዋል። የግጭቱ መነሻ ሰሞኑን በተለያዩ ሀገሪቱ አካባቢዎች ጥምቀተ ባህሩና በከተራው በዓል በስፋት የታዩ ሰላማዊ እንቅስቃሴዎች አካል ሆነውና የኢትዮጵያ ባንዲራ ለምን አየን የሚል ውዝግብ የተነሳ ሲሆን የኦሮሚያ ፖሊስ በተደጋጋሚ እንደሚያደርገው ለባንዲራውና ለኦርቶዶክስ እምነት ያላቸውን ጥላቻ ተግባራዊ ለማድረግ ወጣቶችን ስነ ስርዓትና ህግ ከመስከበር ይልቅ በተቃራኒው በሰላማዊ መንገድ አደባባይ ወጥተው ሃይማኖታዊ ስነ ስርዓታቸውን በሚያከናውኑ ምዕመናን ላይ የወሰዱት የግፍ እርምጃ የሶስት ንጹሃንን ህይወት መንጠቅ ብቻ ሳይሆን በርካቶችን በማሸበር የተለያዩ ጉዳቶች እንዲደርሱባቸው ጭምር አድርገዋል። መንገር ተጀከ አቦታ ያልፈን ታብረት አቦቱ ቁሟል ምናኑ መማልቀስ ላይ ይገኛል። ይሄን መልክ ሼር አርጉ ለዓለም ሁሉ። የኦርቶዶክስ በደል ዘመኑ ያለቀሰ ነው ያለቀሰ ነው ዘመኑ። ይሄን መልክ ሼር አርጉላችሁ። እንደምታዩት አቦቱ በዚህን ሰዓት ወይ ብላ ቃና ዘገይና ታቦታ ገባም ተብሎ ቆመን እንገኛለን። ሙሉ ዛሬ ታቦታቱ ወደ ወይበላ ቅድስ ማርያም ቤተክርስቲያን በሚገቡበት ወቅት በስፍራው የተገኙት ብፁዕ አቡነ መልከ ጸደቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ የተፈጠረውን ችግር በማረጋጋትና መናንም በማጽናናት ጉዞውን መርተው ታቦታቱ ወደ መንበረ ክብራቸው ገብተው የሚመለከታቸው ወገኖች ህጋዊ መፍትሄ እንዲሰጡ ጭምር ጠይቀዋል። በኦሮሚያ ክልል በተለይም የኦርቶዶክስ እምነትን ከአማራ ብሔር ጋር ጣበቅ በማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ በተደጋጋሚ በዓላት በመጡ ቁጥር የሚወሰደው እርምጃና አንድ ነገር ኮሽ ባለ ቁጥር እየተወሰደ ያለው የግፍ እርምጃ ጠቅላይ ሚኒስትር አብይ አህመድ በበላይነት የሚመሩት ጊዜው የኛና ተረኞች ነን የሚለው የኦሮሞማ አገዛዝ ያላንዳች ተጠያቂነት በተደጋጋሚ ሲፈጽማቸው የነበሩ ግፎችና በድርጊቱ የተሳተፉትን ችላ በማለት ከተጠያቂነት እንደማያልፍ በተደጋጋሚ ችግሮች በተከሰቱ ቁጥር ይወቀሳል።
የመብት ተሟጋቹ ያሬድ ኃይለ ማርያም የትላንትናውን የግፍ ድርጊት በተመለከተ ባላት የሰላምና የደስታ ቀናቸው በዚህ ቀን ህዝብ ላይ መተኮስ ምን የሚሉት እብሪት ነው በማለት በማህበራዊ ገጹ ድርጊቱን አውግዟል። በአዲስ አበባ የበላ ማርያም የጥምቀት በዓል ሊያከብሩ በወጡ ምዕመናን ላይ አስለቃሽ ጭስና ጥይት መተኮስ ህግ ማስከበር ሳይሆን የለየለት እብሪት ነው። በተተኮሰው ጥይት እሱ መረጃ አስከነበረው ድረስ ሁለት ሰዎች መገደላቸውን ገልጾ ነበር። የሟቾች ቁጥር 3 የደረሰ ሲሆን መንግስት በእንዲህ ያለው ህገ ወጥ የሆነ የነውር እና ጸባጫሪ ስራ ላይ የተሰማሩትን የጸጥታ ኃይሎችና ትዕዛዝ የሰጡ አካላትን በቁጥጥር ስር አውሎ ህግ ፊት ማቅረብ አለበት ሲል ተከታዮቹን ጥያቄ አንስቷል። እግረ መንገዴን ግን ለመንግስት ጥያቄ ላቀርብ፣ ለምንድነው በዓላት በመጡ ቁጥር ዜጎች ያሻቸውን ቀለም ያሻቸውን ባንዲራ እንዳይዙ በፖሊስ ማስጠንቀቂያ የሚሰጠው? አንድ ሰው ያሻውን ባንዲራ ግንባሩ ላይ ቢያስር፣ በእጁ ቢይዝ፣ ጥለት አድርጎ ቢለብሰው ወይም ባሻው መንገድ አሰፍቶ ቢለብሰው ለምን ህገ ወጥ ይሆናል? ያንንስ በማድረጉ ማንን ይጎዳል? በማለት ጥያቄ ጠይቋል። የሃይማኖት በዓላት የአንድ ቀን ወይም ግፋቢል የሁለት ቀን ዝግጅቶች ናቸው። እንዴት ለዚህ አይነት አጭር ክስተት ምዕመናን ያሻቸውን ባንዲራ ባያውለበለቡና በደስታ እንዲውሉ መፍቀድ ለመንግስት ከባድ ይሆናል? ይህ አይነቱ ዜጎችን የማሳቀቅ የማሸማቀቅና በበዓላት ቀን እንኳን ነጻነት እንዳይሰማቸው አድርጎ ደስታቸውን መንጠቅ ለመንግስት ከመጠላት በቀር ምን ያተርፍለታል? እንዲህ ያለው የጥቃት እርምጃ በተለይም በኦርቶዶክስ እምነት በዓላት ላይ ተደጋግሞ መከሰቱ አገሪቱ ቶሎ የማትወጣው ሌላ ችግር ውስጥ አይከታትም ወይ? በጥምቀትም በኢድም ሆነ በሬቻ ሁሉም የወደደውን ይልበስ፣ የቀለም ምርጫ ለለባሹ ይተው። በዚህ ፖለቲካ መስራት የዜጎችን መብት ከመጣስ ባለፈ ሌላ አገራዊ መዘዝ ያስከትላል። የፌዴራል መንግስት ትላንት የወይበላ ማርያም ታቦታት በሰላም እንዳይገቡ ያወኩትን ጥይት ተኩሰው የገደሉትና መመሪያ የሰጡትን ፖሊሶች ላይ ህጋዊ እርምጃ መውሰድና ታቦታቱ ዛሬ በሰላም እንዲገቡ ማድረግ አለበት ሲል አስቀድሞ ጥያቄ አቅርቦ ነበር። ሁለቱ ደካማ ናቸው። ሁለቱ ባዘ የተጎዱ ናቸው። አይምሯቸው ተበላሽቶ ደግሞ ደግሞ ዛሬ ባሳድግ እነሱ ነገ ለእንድጣ ወጣቶች ይሰሙ። እንደምታስቡ አውቃለሁ፣ እንደምትጨነቁልኝ አውቃለሁ። ይህም በይቅርታ ጠይቃለሁ። ዛሬ እንዲቀበርልኝ በሌናችሁ ትሰሙ፣ ስንበኛው ትሰሙ፣ አይለምያንን ትሰሙ። ከዚህ በቀረበ ገላ ምለው ነገር ከይቅርታ ጋር ወጣቶች ትጠይቃቸዋል፣ ይቀበርልኝ። ነገም አፈር ነው፣ ዛሬም አፈር ነው። ለእናቱና ለእህቱ ስት ተባበሩ። በመቶ ሺህ የሚቆጠሩ ህዝበ ክርስቲያኖች በአደባባይ በመውጣት በሰላማዊ መንገድ ዛሬ ትላንትናውን ግፍ ወደ ጎን በማድረግ ታቦታቱን በማስገባት ለግፍ ድርጊቱ ያላቸውን ተቃውሞና ለእምነታቸውና አንድነታቸው ያላቸውን ጽናት አሳይተዋል። መንግስት በተለይም ብልጽግና ፓርቲን ራሴ ጠፍጥፌ ለራሴ ስልጣን ማራዘሚያ ነው የሰራሁት የሚለው የኦሮሞማው ኦህዲድ ኦሮሚያ ብልጽግና ፓርቲ በበላይነት በሚያስተዳድረው ኦሮሚያ ክልል በተደጋጋሚ እንዲህ አይነቱ ግፍና በደል እየተደረገ አንድም ቀን ተጠያቂ ሳይሆኑ ዛሬም ድረስ በግፍ ድርጊታቸው ዘልቀዋል። መንፈሳዊ በዓል ለማክበር በወጡ ኦርቶዶክሳውያን ላይ የሚደርስ ጥቃትን አጥብቀን እንቃወማለን ያለው የሀገር አቀፍ ሰንበት ትምህርት ቤቶች መግለጫ በበኩሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከምታከብራቸው በዓላት መካከል አንዱ የሆነውን የጥምቀት በዓልና የቃና ዘገሊላ በዓልን በመላ ሀገሪቱ በሚባል ደረጃ በሰላም ለማክበር የተቻለ ሲሆን ለዚህ ደግሞ ቤተ ክርስቲያኒቱና አማኞቿ በጋራ ላሳዩት ኦርቶዶክሳዊ ስነስርዓትና ለጸጥታ ኃይሉ ባሳዩት መልካም ትብብር ሊመሰገኑ ሲገባቸው በትላንትና 2 ጥር 12/2014 ዓ.ም በየሺ ደበሌ አካባቢ በምትገኘው የበላ ማርያም ታቦትን አክብረው በሚመለሱ ካህናት፣ የሰንበት ትምህርት ቤት ወጣቶችና አዛውንት፣ ጎልማሳና ወጣት ምዕመና ላይ ለጸጥታ ማስከበር ስራ በተሰማራ የጸጥታ አካል ኃይል የተሞላበት ጥቃት ምክንያት የደረሰውን ችግር በተደጋጋሚ አንድ አካባቢ ሆን ተብሎ ሃይማኖታዊ ስርዓታቸውን የሚፈጽሙ ክርስቲያኖች ከማወክ አልፎ ለሞት መዳረጉ በቤተ ክርስቲያናችን ላይ የሚደርሰውን በደል የሚያሳይ ኢሰብአዊና ኢፍትሐዊ ድርጊት በመሆኑ የሰንበት ትምህርት ቤቶች አንድነት በጽኑ ይቃወማል ብለዋል። ድርጊቱ ባለፈው ዓመትም የተከናወነ በመሆኑ ከባለፈው ዓመት ተሞክሮ በመነሳት ከሚመለከታቸው የቤተ ክርስቲያንና የጸጥታ አካላት ጋር በዓሉ በሰላም ለማክበር ሰፊ ውይይት በማድረግ ሁሉም ድርሻውን ለመወጣት ኃላፊነት ተወስዶ በዚህ መልኩ ቢፈጸምም በቦታው ዘንድሮም በድጋሚ የተፈጠረ መሆኑ በአጋጣሚ የተፈጠረ ክስተት ሳይሆን የመንግስትን ስልጣን ተጠቅመው ቤተ ክርስቲያኒቱን የሚያጠቁ አካላት ትልቅ ማሳያ
በመሆኑ መንግስት አስቸኳይ ማስተካከያ እርምጃ እንዲወስድ እንዲሁም በድርጊቱ በቀጥታ የተሳተፉና ተዛዝ በመስጠት ያስፈጸሙ አካላትን በህግ አግባብ እንዲጠየቁና ውጤቱ ለህዝብ ይፋ እንዲያደርግ ያሳሰብን በዚህ ሂደት በተፈጠረው ችግር የተሰማንን ጥልቅ ሀዘን እየገለጽን በቀጣይ ሙሉ ሂደቱንና ቀጣይ ስራዎችን የምናሳውቅ እንሆናለን ሲል ጥሪ አቅርቧል። በትላንትናው ዕለት ጥምቀተ ባህሩን ለማክበርና ታቦታቱን ለመሸኘት ወጥተው ከነበሩት ጥይት ተተኩሶባቸው ከሞቱት 3 ንጹሃን ወጣቶች መካከል ወጣት ስመኘው ወይም በክርስትና ስሙ ኃይለ ሚካኤል አባት ዛሬ በአደባባይ የልጃቸው አስከሬንን በትላንትናው ዕለት ለማሳየት እንኳን ፈቃደኛ ያልሆኑ የጸጥታ ሰዎች የፈጸሙባቸውን ድርጊትና በዛሬው ዕለት እንዲቀበሩ የሰጡት አስተያየት ብዙዎችን በእንባ አራጭቷል። ልጅ ያገለግላለሁ ብሎ ወጥቶ ነው የተገደለው። ከመገደሉም በላይ አስከሬኑን እንዳላይ ተከልክዬ ነበር። ሀዘኑ እጅግ መሪር ነው በማለት አባት የተፈጸመባቸውን ግፍ በአደባባይ ገልጸዋል። ሬሳውን እንኳን ለማሳየት እንኳን እንጂ ብለው በግድ ነው መጨረሻ ላይ አራት ሰዓት ላይ ያሳየ ለመረጨ ወገኖች ስለዚህ እነሱ ባዘዙ ሆነ ይሄ ወደር ነው ልጅ አባትና ታዛዥ አልሆነ ሬሳውን እንኳን ለማሳየት ስለዚህ ትናንትና ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር በኮሙኒኬሽን አገልግሎት በኩል ዛሬ ባወጣው መግለጫ በዓሉ በተገቢው መንገድ ባለመከበሩ እንዲሁም በደረሰው የሰው ህይወት መጥፋትና የአካል ጉዳት መንግስት የተሰማውን ጥልቅ ሀዘን ገልጾ መንግስት በስፍራው የተፈጠረውን ክስተት በማጣራት ለድርጊቱ ተጠያቂ የሆኑ አካላትን ለህግ ያቀርባል ሲል ለመከላከል ሞክሯል። የጥምቀት በዓሉ በሌሎች ቦታዎች እንደሚከበረው ሁሉ በሰላማዊ መንገድ የቃና ገሊላ በዓልን በማክበር ታቦታቱን ወደ ማደሪያቸው ለመመለስ የተደረገውን ሰላማዊ እንቅስቃሴ በተገቢ መንገድ ያልተከበረ በማለት ለተፈጸመው የግፍ ድርጊት በተዘዋዋሪ ህጋዊ ሽፋን ለመስጠት ሞክሯል። በሽታውን ያልተናገረ መድኃኒት የለውም እንዲሉ ኦሮሚያ ክልል እያደገ የመጣው የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትና ጥላቻ የኦርቶዶክስ እምነትን ከአማራ ብሔር ተወላጆች ጋር የማያያዝና ሌላው ቀርቶ የኦሮሚያ ክልል ተወላጆች የሚባሉት እንኳን የኦርቶዶክስ እምነት ተከታዮች ከሆኑ መብታቸው እንደሌሎች ሁሉ እንደማይከበር በተደጋጋሚ ተገልጿል። ኦሮሚያ ይሄ አዲስ አለመሆኑን ጀዋር ተከበብኩ ሲል ስለመከበቡ የማያውቁ በብሔራቸው አማራ በእምነታቸው ኦርቶዶክስ በሆኑ ከ86 በላይ ንጹሃን በግፍ ተገድለው ከነዚያ መካከል ወልዳ የተኛች አራስ ጭምር ካልጋዋ ተጎትታ ስትገደል የ80 ዓመት አዛውንት በህመም ከተኙበት አልጋቸው ተጎትተው በግፍ መገደል ብቻ ሳይሆን መሬት ለመሬት ሲጎተቱ አገርን በሰላም አስተዳድራለሁ የሁሉንም መብት አከብራለሁ ያሉት ጠቅላይ ሚኒስትር አብይ አህመድ አንድም የሀዘን መግለጫ አለማቅረባቸውና የግፍ ድርጊቱን አለማውገዛቸው በጊዜው ሲያስወቅሳቸው እንደነበር ይታወሳል። ጠቅላይ ሚኒስትሩ ከዚህ አልፈው ህዝባዊ ቁጣው እየተጠናከረ ሲመጣ አስከሬን እንዴት በብሔር ይገለጻል ብለው ዛሬ ሌሎችን እንደሚወቅሱት ሁሉ አደባባይ ላይ ወጥተው ብዙዎቹ የሞቱት እንደውም ኦሮሞዎች ናቸው በማለት እያንዳንዱን ሟቾች በብሔር ከፋፍለው ሪፖርት ማቅረባቸው የቅርብ ጊዜ ትዝታችን ነው። ዛሬ ተረኛ ነኝ የሚለው ኦሮሞማ ስልጣን ከመያዛቸው በፊት ለሰላማዊ ሃይማኖታዊ ስነ ስርዓት የወጡ የኢሬቻ በዓልን ለማክበር በቢሸፍቱ የተሰባሰቡ የብሔሩ ተወላጆች ብቻ ሳይሆን ከተለያዩ ሀገሪቱ አካባቢዎች በመምጣት አጋርነታቸውን ለማሳየት በበዓሉ ስፍራ የተገኙት ላይ በህወሓት የበላይነት ይተዳደር የነበረው የጸጥታ ኃይል ከአየር በሄሊኮፕተር ከምድር በወታደር በመቶ ሺህ የሚቆጠሩ የኢሬቻ ወይም የምስጋና በዓልን ለማክበር በሆራ አርሰዴ የተሰባሰቡት ላይ ለማስደንገጥና ለማሸበር በተኮሱት ተደጋጋሚ ጥይት ተረጋግጠው ገደል ገብተው በሞቱ ንጹሐን ህዝብ ከዳር እስከዳር ሀዘኑን ገልጾ የብሪት እርምጃውን ማውገዙ የቅርብ ዓመታት ትዝታ ነው። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። ከየት አመጣኸው ያላችሁኝ እንደሆነ የምትከተሉት እየሰቀሉት እንኳን የሚያውቁትን አያውቁምና ነው ያሉ። እቺ ቤተ ክርስቲያን በኢትዮጵያ ውስጥ ትልቅ አሻራ ኖራለች። ከነ ክብሯ እንድትቀጥል እንፈልጋለን።
ጠቅላይ ሚኒስትሩን ጨምሮ ይሄ ኃይል ወደ ስልጣን ከወጣ በኋላ በተደጋጋሚ በኦሮሚያ ክልልና በተለያዩ አካባቢዎች ብሔር ተኮር ጥቃቶች በተለይም በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ እየተደረገ ያለው ተደጋጋሚ ተጽኖ በቃ ወይም ኖሞር ሊባል የሚገባበት ጊዜ ካልመጣ በስተቀር ባላት በመጡ ቁጥር ማልቀስ ተደጋጋሚ ጫና የማይቀር መሆኑን አውቆ መዘጋጀት ያስፈልጋል። የመብት ተሟጋችና ጻፊና መምህር የሆነችው መስከረም አበራ በኋላ ማጣፊያው እንዳያጥራችሁ ማለት የትላንቱን ድርጊት ታውግዛለች። እንደኛ በመንግስትም ሆነ በኑሮ የማይደሰት ማህበረሰብ መጽናኛው አምላኩ ነው። አምላኩን የሚገናኘው ደግሞ በእምነት ቦታው ነው። የመጨረሻ መጽናኛው አምላኩን እንዳይገናኝ የተከለከለ ደስታ አልቦ ህዝብ ምን ሊያደርግ ይችላል? የባህር ዳሩ አባት ለነገስታቱ ባስተላለፉት ደርዝ ያለው ንግግር በኋላ ማጣፊያው እንዳያጥራችሁ ያሉት ይህን ማለታቸው ነው። የአባታችንን ምክር እዚህ ላይም ልንደግመውና በዘረኛ አምባገነን መንግስት ስር ያለ ደሃ ህዝብ መጽናኛ አምላኩ ነው። የበደላችሁትን በደል ሁሉ ችሎ የሚኖረው በአምላኩ መጽናኛ ድምፅ ነው። ይህ የአምላኩን የመጽናኛ ድምፅ እንዳይሰማ ርካሽ ጠመንጃችሁን እየተኮሳችሁ ከረበሻችሁት እሳት ሆኖ ይበላችኋል በማለት ማጣፊያው እንዳያጥራችሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚደረገውን ግፍ ምንጩ ምን እንደሆነ ግልጽ ነው። ቤተክርስቲያኗን ይዋከብ ዘንድ፣ ይሳደድ ዘንድ፣ ይገደል ዘንድ፣ ከተቻለም ይጠፋ ዘንድ የታወጀበት መከረኛው የአማራ ዘውግ ንብረት ነች ተብሎ የሚያስበው አስተሳሰብ ዝግመት ያለበት አስተምህሮ ውጤት ነው ይሄ ሁሉ ግፍ በማለት የችግሩ ምንጭ ለመጥቀስ ሞክራለች። እውነቱ ግን ቤተክርስቲያኗም ተልኳ ሰማያዊ እንጂ ዘውጋዊ አይደለምና የአስተሳሰብ እድገት ውስንነት ባለው አስተዳደር ጠመንጃ የሚጠፋ አለመሆኑ ነው። ስልጣን በድንቁርና ላይ ሲደረብ የማይነካውን በአስር ጣት ገብቶ የማብኳት እብሪት ላይ እንደሚደርስ ቢገባኝም ይሄኛው ግን በዛ ቤተ ክርስቲያኗም የበዛ ትዕግስቷን የተረዳላት የለምና ክብሯን ለማስጠበቅ መነሳት አለባት፣ ሲበዛ ያቅራል በማለት የግፍ ድርጊቱን አውግዛለች። የሙስሊም እምነትን በሚመለከት ብዙ የተዛቡ ነገሮች እንዳሉ አውቃለሁ። ግን አንድ ነገር ላስታውሳችሁ ፈልጋለሁ። ከክርስቶስ ስቅለት በኋላ እስራኤል የሚባለው ሀገር መጀመሪያም በሮም ሲገዛ የነበረ ስለሆነና በኋላም እንደ ሀገር መቆም ስላልቻለ ህዝቡ ያን ምድር ለቆ በብዙ ሀገር የተበተነ ህዝብ ነበር። ደካማ መንግስት አይደለም። እዚያው ፈቀቅ ብሎ ጎረቤት ሀገር ያለ መንግስት አይደለም። ከመካከለኛው ምስራቅ ወደ አውሮፓ፣ አሜሪካ፣ ራሻ የተሰደደ ህዝብ ነው። እንኳን ታሪኩን እንኳን ቤተ ክርስቲያኑን ሀገሩን መጠበቅ ያልቻለ የተበተነ ህዝብ ነው። ኢየሩሳሌም ያለውን ኢትዮጵያም የተወሰነ ድርሻ ያላትን ጎልጎታ ያለውን ቸርች ለሺህ ዓመታት የጠበቀው እስላም ነው። እስራኤል የዛሬ 50 ዓመት ወደ ሀገር ተመልሳ ሀገር ስትመሰርት ቁልፍ ያስረከባት ለሺህ ዓመት እዛ የኖረው የፍልስጤም ቤተሰብ ነው። በኦሮሚያ ክልል ባለው አፓርታይድ ስርዓት የኦሮሚያ ብሔር ተወላጅ ሆኖ የኦርቶዶክስ እምነት ተከታይ መሆንም መብት ከመጣስ የማያድን መሆኑን አስቀድመን የጠቀስን ሲሆን የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተመሳሳይ በአማራ ብሔር ተወላጆችና ኦርቶዶክስ እምነት ተከታዮች ላይ በሻሸመኔ፣ ዝዋይ ወይም ባቱን ጨምሮ በበርካታ የኦሮሚያ አካባቢዎች በብርሃን ፍጥነት አዲስ አበባ ላይ አላግባብ ለተገደለው አርቲስት ሃጫሉ ሁንዴሳ በምንም መንገድ ተጠያቂ በማይሆኑ ዜጎች ላይ በእምነታቸውና ብሔራቸው ሳቢያ በመቶ የሚቆጠሩ ንጹሐንን በግፍ መግደል፣ አንዳንዶቹን ከነቤታቸው ማቃጠል፣ አስክሬናቸውን መንገድ ለመንገድ መጎተት፣ በግፍ የገደሉት አስክሬን እንዳይነሳ መከልከልና የሻለቃ ኃይለ ገብረስላሴ ንብረት ጨምሮ በብሔራቸውና በሃይማኖታቸው ሳቢያ ጠላት ያሏቸው ላይ ያ ሁሉ ውድመት ሲደርስ ጠቅላይ ሚኒስትሩ የሚመሩት የመከላከያ ሚኒስትር፣ እሳቸው የሚመሩት መንግስት፣ ከላይ እስከ ዳር የሚቆጣጠረው የኦሮሚያ ክልልን የጸጥታ ኃይል ጨምሮ አንድም መከላከል ሳያደርጉ ያ ሁሉ ህዝብ በግፍ ሲገደል፣ ያ ሁሉ ንብረት በግፍ ሲወድም ሌሎች ላይ ጣታቸውን ከመቀሰር ይልቅ በኃላፊነት ስሜት ሁኔታውን ለማስተካከል ዛሬም ድረስ ፍላጎት እንደሌላቸው በተደጋጋሚ ያሳያል። 86 ሰዎች ህይወት እንደ ዋዛ አልፏል። በዚህ ክስተት በጾታ ስንመለከተው 82 ወንድ፣ 4 ሴት ሞተዋል። በብሔር ስንመለከት 50 የኦሮሞ ብሔር ተወላጆች፣ 20 የአማራ ብሔር ተወላጆች፣ 8 የጋሞ ብሔር ተወላጆች፣ 2 የስልጤ ብሔር ተወላጆች፣ 1 የጉራጌ ብሔር ተወላጅ፣ 2 የሀዲያ ብሔር ተወላጅ እንዲሁም 1 የአርጎባና 1 በብሔር ያልተለየ ኢትዮጵያዊ ህይወታቸው በከንቱ አልፏል።
ሰሞኑን የናቶ ስብሃት ነጋን መፈታትና ሰሜንዝን መውጋት ብቻ ሳይሆን በብሔራቸው ሳቢያ አጋድመው በታንክ ሄዱባቸውን ከማይካድራ እስከ ጭና ከቆቦ እስከ ኮምቦልቻ ከጋምሳ እስከ ጋሊኮማ የጨፈጨፈዋቸውን ንጹሃንና ያወደሙትን ንብረት ወደ ጎን በማድረግ ናቶ ስብሃት ነጋን ከመፍታት አልፎ አሸባሪዎቹን ህዋትና በኦሮሚያ ክልል ባለስልጣናት ጭምር የሚደገፈውን ኦነግ ሽኔን ወደ ጠረጴዛ ዙር ለማምጣት እየሄዱበት ያለውን መንገድ ህዝብ ከአገር ውስጥና ከውጭም ያቀረበ ያለውን ተቃውሞና የክደት ድርጊቱን አለመቀበል ተከትሎ አጀንዳ ለመፍጠር የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የሚመሩት አስተዳደር ከጀርባ በሚያሽከረክረው ተልኮ በወንጌላውያን ስም መስቀል አደባባይን እንወርሳለን የሚል አስቀድሞ ቅስቀሳ በማድረግ በመስቀል አደባባይ የተሰባሰቡ ወንጌላውያንን ከኦርቶዶክስ እምነት ተከታዮች ጋር ለማጋጨት የተሄደበት መንገድና በሰላማዊ መንገድ በቅዱስ ስጢፋኖስ ቤተክርስቲያን መስቀል አደባባይ አጠገብ ተሰባስበው በቤተክርስቲያን ቅጽር ግቢ ውስጥ ሲዘምሩ በነበሩ ምዕመናን ላይ የአዲስ አበባ ፖሊስ አስለቃሽ ጭስ በመተኮስ ምዕመናንን በመደብደብ የፈጸሙት ድርጊትን የትኛው የመንግስት አመራር አውግዟል? የጥምቀት በዓሉ ሲከበር ወይዘሮ አዳነች አቤቤ አዲስ አበባ ውስጥ የሰሩትን ስለሚያቁ ወደ ጎንደር የተጓዙ ሲሆን በተመሳሳይ በህገወጥ መንገድ ተሹመው ስልጣን ላይ ቆይተው የነበሩት ምክትል ከንቲባ ኢንጂነር ታከለ ኡማም ስልጣን ላይ በነበሩበት ወቅት በአዲስ አበባ ተመሳሳይ ድርጊት በመፈጸም የጥምቀት በዓል ሲመጣ ወደ ጎንደር ሄደው አክብረው እንደነበር የሚታወስ ነው። ጊዜው የኛ ነው የሚለው ኦሮሙማ በበላይነት የሚያስተዳድረው ብልጽግና ፓርቲ የዜጎችን የሃይማኖት፣ የዜግነት፣ የማንነት ነጻነትና መብትን በመጋፋት በባለጊዜነትና ተረኝነት እያደረሰ ያለው ግፍ መቼ ነው በቃ የሚባለው? እንዲህ ያለው ጥላቻ ድንበር እስካልተበጀለትና በግልጽ በቃ እስካልተባለ ድረስ ግን ትላንት አላግባብ በግፍ እንደተገደሉት ንጹሃን ነገም በዓል በመጣ ቁጥር ማልቀስ፣ በዓል በመጣ ቁጥር መሸበር፣ በዓል በመጣ ቁጥር በተረኞች መጨፍለቅና መዋረድ ተጠናክሮ እንደሚቀጥል ማወቅ ይገባል። የተረኞች እብሪት የወለደውን ጸረ ኦርቶዶክስ፣ ጸረ አማራ ጥላቻ ማብቂያው የት ነው ብሎ መጠየቂያው ጊዜ አሁን ነው። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በተፈጸመው ድርጊት ላይ አስተያየቶቻችሁን እንድትሰጡ እንጠይቃለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ሙስሊሞች ኦርቶዶክስ ወንድሞቻችሁ ምንም ውለታ ያልዋላችሁ ሊመስላችሁ ይችላል፣ ግን በሰሜን ኢትዮጵያ ነጃሽን ከአንድ ሺህ ዓመት በላይ ያቆየው ኦርቶዶክስ ነው። ኦርቶዶክስንም ሙስሊምንም የሚያዋርድ ራሱን የሚያዋርድ ነው። የኛ ስራ መውደድ ነው መስጠት ነው እንጂ መዝረፍ አይደለም።